ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ። ይሄ አዲሱ ወይም ደግሞ ሁለተኛው ቻናሌ ነው። በአንዳንድ ችግሮች ምክንያት እዛኛው ዋናው ቻናሌ ላይ ቪዲዮዎች ላጣችሁ ማለት ነው። እዛ ላይ የሰራኋቸውን ቪዲዮዎችም እንዲሁም ደግሞ አዳዲስ መረጃዎችን ጨምሬ በዚህኛው በሁለተኛው ቻናሌ ላይ እያቀረብኩ እገኛለሁ። ቻናሉን ሰብስክራይብ ያላረጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱ መንካት አትርሱ። እንዲሁም ደግሞ ላልሰሙት ሼር አድርጉላቸው። ብዙዎቻችሁ በጠየቃችሁ መሰረት ማለት ነው እዛኛው ቻናል ላይ ቪዲዮን ሰርቻለሁ። ስለዚህ ወደዚህ ያመጣላችኋለሁ። አሁን ባልኩት መሰረት የፌስቡክ ፓስወርድ ቢጠፋብን ወይም ብንረሳው እንዴት አድርገን መመለስ እንደምንችል አሁን የማሳያችሁናል ማለት ነው። እንደተለመደው ቪዲዮ ከተመቻችሁ ላይክ እያደረጋችሁ ትለፉ። ይጠቅማል ብላችሁ ካሰባችሁ ለምታውቋቸው ሼር አድርጉላቸው። በቀጥታ ወደ ዛሬው መረጃ እንለፍ። እኔ በፌስቡክ ላይት ነው ማሳያችሁ። እናንተ በጉግል ክሮምም ወይም ደግሞ በተለያየ ብራውዘር የምትጠቀሙ ከሆነ ልዩነት የለውም፣ ሂደቱ ተመሳሳይ ነው። ስለዚህ ምንድን ነው የምናደርገው? በቀጥታ ወደ ፌስቡካችን ላይ እንገባለን ማለት ነው። ስለዚህ አሁን ለምሳሌ የፌስቡክ ፓስወርዳችን ከጠፋ ምንድን ነው የምናደርገው? ፌስቡክ የከፈትንበትን ስልክ ቁጥር ወይም ደግሞ ኢሜይል ከሆነ በኢሜይል ከሆነ የከፈትነው ኢሜይላችንን እናስገባለን ማለት ነው። ስልክ ቁጥር ከሆነ ደግሞ ስልክ ቁጥራችንን እናስገባለን። ለምሳሌ እኔ ይኸው በስልክ ቁጥር ነው የከፈትኩት፣ ስልክ ቁጥሬን አስገባለሁ ማለት ነው። ይኸው ስለዚህ እናንተም ልክ እንደዚህ ስልክ በስልክ ቁጥር ከሆነ የከፈታችሁት የከፈታችሁበትን ስልክ ቁጥር ታስገባላችሁ ማለት ነው። በኢሜይል ከሆነ ኢሜይላችሁን። ስለዚህ ፓስወርዱን ስለማናውቀው ፓስወርዱን እንዘለዋለን ማለት ነው። ስለዚህ ምንድነው የምናደርገው? ፎርጌት ፓስወርድ የሚላል እዚህ ጋር ፎርጌት ፓስወርድ የሚለውን እንነካለን። ስለዚህ አሁን ለምሳሌ እኔ በዚህ ስልክ ቁጥር 3 ፌስቡክ አካውንት አለ። ስለዚህ የትኛው ነው የኔ የሚለውን እናንተ ናችሁ የምታውቁት ማለት ነው። የራሳችሁን ፌስቡክ ትመርጣላችሁ። አንድ ከሆነ የከፈታችሁት አንድ ይመጣላችኋል። ለምሳሌ እኔ በዚህ 3 አካውንት ስላለው ነው ሶስቱም የመጣው። ስለዚህ ይሄኛውን ነው ለምሳሌ ይሄው እኔ ይሄንን እነካለሁ። ስለዚህ አሁን እናንተም ፌስቡክ አካውንታችሁን ልክ ስትነኩ እንደዚህ ይመጣላችኋል። አሁን ምን ይላል? ሴንድ ኮድ ቪያ ኤስኤምኤስ ብሎ ወደዚህ ስልክ ቁጥር ኮድ እልካለሁ ይላል ማለት ነው። ስለዚህ እናንተ ወደ ከፈታችሁበት ስልክ ቁጥር ኮድ ይልክላችኋል ማለት ነው። ስለዚህ ምንድነው የምታደርጉት? ኮንቲኒ የሚለውን ትነካላችሁ ማለት ነው። ኮንቲኒ የሚለውን ትነካላችሁ። እናንተ ኮንቲኒ የሚለውን ስትነኩ ምንድነው ቀጥታ ኮድ ይልክላችኋል ማለት ነው ወደ ስልካችሁ። ስለዚህ ኮዱን እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋር ምን ይላል? ኢንተር ፌስቡክ ኮድ ይላል እዚህ ጋር እንደምታዩት ማለት ነው። ስለዚህ አሁን እኔ ወደዚህ ስልክ ቁጥር ኮድ ተልኮልኛል። ስልክ ቁጥሩ ሌላ ስልክ ላይ ነው ያለው። ስለዚህ ኮዱን አሁን አስገባለሁ ማለት ነው። ይሄው እዚህ ጋር 53 51 53 51 79። እናንተም የተላከላችሁን ኮድ ካስገባችሁ በኋላ ኮንቲኒው ትሉታላችሁ ማለት ነው። ልክ ኮንቲኒው ስትሉት እዚህ ጋር እንደምታዩት ኢንተር ኤ ኒው ፓስወርድ ይላችኋል። አዲስ ፓስወርድ ለፌስቡካችሁ ስጡ ይላችኋል ማለት ነው። ስለዚህ አዲስ ፓስወርድ ታስገባላችሁ ማለት ነው። እኔ ለምሳሌ የራሴን አዲስ ፓስወርድ አስገባለሁ። እናንተም የራሳችሁን አዲስ ፓስወርድ ታስገባላችሁ ማለት ነው። ከዛ አዲስ ፓስወርድ ካስገባችሁ በኋላ ቼንጅ ፓስወርድ የሚለውን ትነካላችሁ። ቼንጅ ፓስወርድ የሚለውን ስትነኩ በቀጥታ ወደ ፌስቡክ አካውንታችሁ ልክ እንደዚህ ይገባል ማለት ነው። ስለዚህ እንደዚህ ካስመረጣችሁ ችግር የለውም። እስቴ ሎጊንም ማለት ትችላላችሁ፣ ሎጋውትም ማለት ትችላላችሁ። ስለዚህ ለምሳሌ ምናልባት ከተጠራጠራችሁ ማለት ነው ከሁሉም ዲቫይስ ላይ እንዲወጣ ከፈለጋችሁ እስቴ ሎጋውት ማለት ትችላላችሁ። ያው እስቴ ሎጋውት ብላችሁ ኮንቲኒው ማለት ትችላላችሁ። ያው አሁን ከፈተልን ማለት ነው እንግዲህ። ስለዚህ ፌስቡክ ፓስወርዳችን ቢጠፋብን ወይም ደግሞ ብንረሳው ማለት ነው ልክ እንደዚህ በቀላሉ መልሰን መክፈት እንችላለን ማለት ነው። ቪዲዮን እንደወደዳችሁት ምንም ጥርጥር የለኝም። ለዛሬ ይዤላችሁ የመጣሁት የአፕሊኬሽን መረጃ ይሄን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።